ስሜ ጸጋ ማርያም ተሾመ ነው። የመጣሁት ከፎቃ ስቲም ሴንተር ቢሾፍቱ ነው። የሰራሁት ስራ ተንቀሳቃሽ የሆነ የጤና ሁኔታን መቆጣጠሪያ መሳሪያ ነው። ይህንን መሳሪያ ለመስራት ያነሳሳኝ አብዛኛውን ጊዜ ማህበረሰባችን የጤና ሁኔታውን በጊዜ ሂደት ውስጥ ቶሎ ቶሎ አይከታተልም። ከዚህም በተጨማሪ ጧሪ የሌላቸው አዛውንቶች የራሳቸውን ጤና እንዲጠብቁና እርዳታም ሲያስፈልጋቸው የሚደርስላቸው ሰው እንዲኖር በማሰብ ነው። ከመጀመሪያ ሶፍትዌር ፕሮግራም ነው ለእያንዳንዱ እቃዎች ወይም ኮምፖነንቶች የሰራሁት። ይህ ሲስተም የተጻፈው ፕሮግራም አፕሎድ በሚደረግበት ጊዜ ኦፕሬት ማድረግ ይጀምራል። እናም የተሰጠው ማክሲመምና ዝቅተኛና ከፍተኛ የሆነ ቴምፕሬቸር ትሪሾልድ አለ። ወይም ደግሞ ማክሲመም ወይም የመጨረሻ የቴምፕሬቸር እና የልብ ምትን ሲደርስ ቀይ መብራት ይጀምራል ማለት ነው። ስለዚህ የተሰጠውን ማክሲመም ቴምፕሬቸር ወይም የልብ ምት አልፏል ማለት ነው። ስለዚህ ይህ ከዚህ በፊት ከነበሩት አንደኛ በቀላሉ ከሰው ጋር አብሮ መንቀሳቀስ ይችላል። በቀላሉ መንቀሳቀስ ስለሚችል በጣም ጠቃሚ ነው ብዬ አስባለሁ። አሁን አለርት እያደረገ ነው ማለትም ኤስኤምኤስ ይደርሳል ማለት ነው ለኛ። ስለዚህ ኤስኤምኤስ በውስጡ የሚይዘው ደግሞ ቅድም እንዳልኩት የጂፒኤስን ቦታውንና ኤመርጀንሲ ነው የሚለው ማለት ነው። ስለዚህ አሁን የተላከውን ኤስኤምኤስ በምናይበት ጊዜ ይሄኛው የእርዳታ ጥሪ ነው፣ ይሄኛው የሰውየው ያለበት ቦታ ነው ማለት ነው። አሁን እኛ የምንገኘው የሳይንስና ቴክኖሎጂ ኢንስቲትዩት ነው። ስለዚህ ይህን ስንከፍት ሳይንስና ቴክኖሎጂ ሚኒስቴር ያለንበትን ቦታ ያሳየናል ማለት ነው በጎግል ማፕ ላይ። ወደፊት ደግሞ በዚህ መሳሪያ ላይ ለመጨመር ያሰብኳቸው ነገሮች ይህንን መሳሪያ በይበልጥ በተለያዩ አፕሊኬሽኖች መልክ ልክ ስማርቶች የምንላቸው መሳሪያዎች ላይ እንዳለው በዛ መልኩ እንዲሆን፣ እንዲሁም ሳይዙ በበለጠ መጠኑ በበለጠ ያነሰ እንዲሆን ለሰው የበለጠ ይዞት ለመንቀሳቀስ አመቺ በሆነ ሁኔታ እንዲሆን ማለት ነው። ከዚህም በተጨማሪ ብዙ ሴንሰሮችን ወይም ደግሞ ብዙ የሰውነታችንን የጤና ሁኔታ ሊቆጣጠሩ የሚችሉ መሳሪያዎችን በመጨመር የበለጠ ጠቃሚነቱን ለማስፋት አስባለሁ። ወደፊት አስትሮኖት ወይም ደግሞ የጠፈር ተመራማሪ የመሆን ፍላጎት አለኝ። እናም ይሄ ደግሞ ለዛ መሰረት መሆን ይችላል ብዬ አስባለሁ። ግሩም ነው በጣም። በዚህ ጉዳይ ላይ ተጨማሪ ማብራሪያ እንዲሰጡን እዚህ ስቱዲዮ እንግዳ ጋብዘናል። እንግዳችን እንግዲህ ዶክተር ሺቢቆም ታምራት ይባላሉ። በጥቁር አንበሳ ስፔሻላይዝድ ሆስፒታል ውስጥ የኢትዮጵያ የልብ ሕክምና ማዕከል የልብ ቀዶ ጥገና ስፔሻሊስት ናቸው። እናመሰግናለን ስለመጡ። እኔም ማክብራችሁ ስለጋበዛችሁ በጣም አመሰግናለሁ። ቀደም ሲል ያው እንግዲህ የፈጠራ ውጤቱን አይተን ስንደነቅ ነበረ። እንግዲህ ኢትዮጵያ ውስጥ ያለው የሙቀትን የልብ ምትና አጠቃላይ ሁኔታን መመርመር የሚያስችል መሳሪያ እምብዛም በሌለበት ሀገር ነው የምንኖረው እና እንደዚህ ያሉ ነገሮች ሲኖሩ ደግሞ ሕክምናውን ከማገዝ አኳያን ብቻ ሳይሆን ማህበረሰቡን የጤናው ሁኔታ ለመከታተልም ትልቅ ድርሻ ያላቸው ናቸው። እንደው ዶክተር በሀገራችን ውስጥ የልብ ምታቸውን አጠቃላይ የልብ እንቅስቃሴያቸውን እና የሙቀት መጠናቸውን ወደ ተቋም መጥተው የሚለኩ ሰዎች የጤና ሁኔታቸውን እንደው እንደዚህ የሚከታተሉ ሰዎች ያሉበት ደረጃ ምንድን ነው ከሚለው ብንጀምር ደስ ይለኛል። በጣም ጥሩ። በእኛ በአሁን ባለንበት ሁኔታ መሻሻሎች ይታያሉ። በእርግጥ ወደ ጤና ጣቢያዎችም ወደ ሆስፒታሎችም መጥተው ያለባቸውን የጤንነት ሁኔታ ለመከታተል ምን እንዳለ ለማወቅ ያለው ግንዛቤ እየተስተካከለ መጥቷል። ግን በጣም ብዙ መስራት ይጠበቅብናል። በእርግጥ ምክንያቱም አንዳንዴ የጤና ያለበት ሁኔታ ለማየት የምንመጣው አንዳንዴ ወይ አሞን በጣም ብሶብን ሊሆን ይችላል። ግን ቅድመ መከላከል ላይ ለማተኮር ተብሎ ምን አይነት ሁኔታ ውስጥ ያለበት ሁኔታ የሚለውን ነገር ለማወቅ ግን የሚደረጉ ጥረቶች ብዙ አይደሉም። በአብዛኛው ጊዜ ለምሳሌ ለውጭ ሀገር ለስራ ለመሄድ ሊሆን ይችላል። የዛ ጊዜ ያሉበትን ሁኔታ ለማወቅ ይመጡና ያሉበትን ሁኔታ ይመረመራሉ። ግን ያ ሌላኛው ሀገር የሚፈልገውን ነገር ለማሟላት እንደ ቅድመ ሁኔታዎች ማለት ነው። ግን ኢትዮጵያም እኮ ሰራተኞቿ ስትቀጥር እንዲሁ ያሉበትን የጤንነት ሁኔታ አጠቃላይ ሁኔታቸውን አውቀው ቢቀጠሩም ራሱ ለራሳቸውም ጥቅም ነው፣ እንዲሁም ደግሞ የተሻለ
አምራች የሆነ ማህበረሰብ እና በሌሎች ሀገራት እንደውም ኳስ ተጫዋቾችን ሳይቀር ጨምሮ እኮ የህክምና ሁኔታቸው ምንድነው ተብሎ ተመረመረ። ለከነ ወደ ስራም ይገባል። እንግዲህ እንደሚታወቀው የጥቁር አንበሳ ስፔሻላይዝድ ሆስፒታል በልብ ህክምና መስጠት ተጠቃሽ ነውና በተለይ ደግሞ በልብ ህክምና ማዕከል የሚመጡ ታካሚዎች ወደዛ የሚመጡ ታካሚዎች የልብ ምታቸውን መከታተል መቻላቸው ምናልባትም ህመሙን ሊቀንስላቸው ይችላል ወይ የሚለው እናነሳለን። ከዛ ባለፈ ደግሞ የልብ ክትትል ማድረግ ህመሙ በምን ደረጃ ነው ሊቀንስ የሚችል የሚለውን ነገር ብናነሳ መጣብ ከንጆ። አዎ አሁን ምንድነው ምን ህክምና ላይ መጀመሪያ ህመም ሁኔታ እንዴት እንደሆነ እንጠይቃለን። የሚከተለው የሚሆነው ምን አይነት የልብ ምታላቸው፣ ደም ግፊታቸው ምን ይመስላል፣ ሙቀታቸው ምን ይመስላል የሚለውን ነገር ሁሌ በህክምና ላይ የምናደርጋቸው ነገሮች ናቸው። እነዚህ ነገሮች መከታተላቸው ምንድነው ይሄ ዓለም በቴክኖሎጂ እየገፋ ሲመጣ ካመጣቸው ቴክኖሎጂዎች ውስጥ አንዱ ምንድነው የልብን ምትም ይሁን የልብን ደም ግፊቱ ምን ያህል ደረጃ ነው ያለው የሚለው ነገር ከቀን ተቀን ያለንን ሂደት አይተን መወሰን ቻለ። ህክምናም ስንሰጥ ለውጡን የምናየው ሆስፒታል ስለመጣስ ብቻ ሳይሆን በእለት ተእለት ህይወታችን ውስጥስ ምን አይነት ሂደት አለው የሚለው ነገር እንድናውቅ ያደርገናል ማለት ነውና በአሁን ሰዓት ያው ያለው ህክምና መኖሩን ሲያውቁ ህመምተኞችም እየመጡ ተገልጋዩ ሆኖ ነው ያሉት። በህክምናውም ዘንድ እጅግ አመርታ እየታየ ነው ያለው። ምናልባትም ከዚህ ነገር እንደዚህ አይነት ቴክኖሎጂዎች በቀላሉ ማግኘት መቻላችን ወደዛ ከመምጣትም ባለፈ ምንድነው የሚኖረው ፋይዳ የሚለውን ነገር ብትነግረን። ጥቅሙ ምንድነው? አንደኛ ደረጃ ሐኪሙ እዛ ግዴታ መሄድ ሳያስፈልገው መረጃውን ማግኘት ይቻላል። ሆስፒታሉ ስንመጣ ብዙ ጊዜ የልብ ምቶቻችን ይዛባሉ። ምክንያቱም ገና ሆስፒታል ሲባል ወይም ደግሞ ነጭ ኮት በምናይበት ጊዜ ደም ግፊታችን ሊጨምር ይችላል፣ ወይም ደግሞ የልብ ምታችንም እንደዚሁ ሊጨምር ይችላል። ግን ባሉበት ማህበረሰብ ውስጥ ሆኖ ግን ካላቸው እንቅስቃሴ ጋር ያለው ሁኔታ ግን ስናየው የልብ ምታቸው ወይም ደም ግፊታቸው ውደት የምናገኝበት መሳሪያ መገኘት በጣም ደስ የሚል ነገር ነው። ምክንያቱም ከእለት ተእለት ህይወታችን ጋር ያለው ያ ነገር ማለት ነው። እና ያንን ስናይ ስለዚህ ትክክለኛ እውነትም የልብ ሂደቱ እንደዚህ ነው የሚለው በማንኛውም የኑሮ ሂደታችን ላይ ያለው ነገር የምናገበት መንገድ ነው ማለት ነው። ስለዚህ በጣም ጠቃሚ ነው። የልብ በሽታን ስናይ እንግዲህ ዓለም ላይ በጣም ሳይለንት ኪለርስ ይሏቸዋል። ይሄ ወይ ደግሞ በአማርኛው እንዴት መመለስ እንደሚቻል ባናቅም በቃ ድንገቴ ገዳይ ብለን ብናያቸው የተሻለ ይሆናል ብዬ አስባለሁ። እንደዚህ ባይገለጽም ለማንኛውም ግን አደገኝነቱ የከፋ እንደሆነ የዓለም የጤና ድርጅት የሚያወጣቸው ይፋዊ መረጃዎችም የሚያሳዩ ናቸው። አንድ ሰው የልብ ምቴን ለማየትና ለመለካት ወደ ሆስፒታል ወይ ደግሞ ክሊኒክ ይሄዳሉ ብሎ ሲል ሌላው ማህበረሰብ እንደ ቅንጦት ሊቆጥረው የሚችልበት አጋጣሚ ሊኖር ይችላል። ምክንያቱም ብዙ በእኛ ሀገር አንተም እንደምታውቀው ዶክተር፣ ሰው በጣም አሞን ካልሆነ በስተቀር እንደ ቅድመ ምርመራ የማድረጉ ባህላችን በጣም ደካማ ነው ማለት ይቻላል። እና ማህበረሰቡ ግንዛቤው ከፍ እንዲል እንደ ቅንጦትም የማይቆጠር ነገር ነው ብሎ ለማለት ምን ልትለን ትችላለን? ዋናው ነገር ምንድን ነው? አንድ ቅንጦትም እንዳልከው እንዳለ ሆኖ ህብረተሰቡም እኮ ሆስፒታል የማይሄድበት ምክንያት አንዳንዴ ሲስተሙ ራሱ አመቺ አይሆንለትም። ገና ከጥበቃ ጀምሮ ከጽዳት ጀምሮ ሁሉ ነገር ሂደቱ ማለት ነው። እና ምንድን ነው እኛ ሀገር መለመድ ያለበት ታሞ ገፍቶ ህመሙ መሄድ ብቻ ሳይሆን የጤና ጥቅል አገልግሎት መጀመር አለበት ማለት ነው። ጤና ጥቅል አገልግሎት ስንል ምንድን ነው? ታካሚዎች አሉ አሟቸው ሆስፒታል መጥተው የሚታከሙ አሉ። እንደየአስፈላጊነታቸው የተለያዩ ምርመራ ይታዘዝላቸዋል። የጥቅል ጤና አገልግሎት ግን መጀመር ያለበት እኛ ሀገር ለምንድን ነው? አጠቃላይ ስላለ የሰውነታችን የተለያዩ ክፍሎች አሰራር ሁኔታ እንዲሁ ቼክ አፕ የምናደርግበት መንገድ፣ ለምሳሌ ይሄ ምርመራ 1 2 3 4 5 6 ምርመራ ያስፈልጋል ተብሎ ለብቻው አንድ ዘርፍ ቢኖር በየሆስፒታሎቻችን ማለት ነው። ግዴታ አሞን ብቻ ሳይሆን የምንሄደው አይ ያለሁበትም ሁኔታ እንደዚህ ለማወቅ ፈልጌ ነው ብሎ የሚመጣ ደግሞ ህመምተኛ ደግሞ የሚገለገልበት የራሱ የሆነ ጥቅል አገልግሎት ቢኖረው ያ ይበልጥ ጥሩ ይሆናል ማለት ነው። ለምንድን ነው ይሄ የሚጠቅመን? ህመሙ ሳይገፋ ገና በእንጭጩ እያለ አውቀን በዛ ጊዜ የሚደረጉ ህክምናዎች ብዙ ሳይጎዳው ህመምተኛው የተሻለ ህይወት መምራት ይችላል፣ እንዲሁም ደግሞ የተሻለ ዜጋ መሆን ይችላል ማለት ነው። ስለዚህ ቀድመ ማወቃችን ምንድን ነው? ከባሰ በኋላ ብዙ ጊዜ ያው እንግዲህ ጅብ ከሄደ ውሻ ጮኸ ይሆናል ማለት ነው። በጣም ከባድ ነገር ነው የሚሆነው ማለት ነው። ስለዚህ የዛ ጊዜ መረባረቡ ብዙም ትርጉም የለውም። ብዙ ትልቅ ሆስፒታሎችንም ስናይ በጣም ገፍቶባቸው ህመሙ መጥተው ሆስፒታል መድረሳቸው ብቻ ነው የሚታየው። ግን ከዛ በኋላ እርዳታው ብዙ ላይ ጠቅማቸው ይችላል ማለት ነው። ከዛ ቢሄድም ሆስፒታል ትርጉም የለውም ይባላል። ግን ራሳችንም ዞር ብለን ብንመለከት እኛስ ቀደም ብለን ስላለንበት ሁኔታ አውቀናል ወይ አይተናል ወይ
ከዛ በለዛ ደግሞ ካተገኘው ምርመራ ደግሞ ምን ያህል ጥንቃቄዎች አደረገናል የሚለው ነገር ላይ በጣም መተኮር ያለበት። በየስንት ጊዜው ልሂድ የሚል ጥያቄ ሊያነሳልህ ቢችል አንድ ሰው ምንድን ነው መልስ? ዶክተር የልብ ምርመራ ወይ የልብ ምቴንና አጠቃላይ ሰውነት እንቅስቃሴና ሙቀቴንም ሁሉንም ነገር ምን እየተከናወነ እንዳለ በየስንት ጊዜው ነው መሄድ ያለብኝ ብሎ ሊያነሳ ቢችል በየስንት ጊዜው ነው ብለህ ትመክራለህ? እኛ ምን መከረ መጀመሪያ ደረጃ የመጀመሪያው ህክምና የሚያገኘው ውጤት ነው የሚያሳውቀን ማለት ነው። በዛ የምናየው ነገር ቀጣዩ ክትትል እንዴት መሆን እንዳለበት መወሰን እንችላለን ማለት ነው። ለምሳሌ ያህል ደም ግፊቱ ተለካን በል ደም ግፊቱን አየነው ስለዚህ ትክክለኛ ነው ከፍ ብሏል እጅግ በጣም ከፍ ብሏል ብለን እንከፋፈላቸዋለን በህክምናው አለ ማለት ነው። ያንን ካየን በኋላ ቀጣዩ ህክምና ወይ ቀጣዩ ክትትል ምናልባትም እኮ ከሁለት ሳምንት በኋላ ልናደርገው እንችላለን። ሌላው ደግሞ ስናየው ሌሎቹ ምርመራዎች ጋር አይተን ምክንያቱም ይሄ የተለካው ደም ግፊት ልብ ምቱ ሙቀቱ ብቻ አይደለም አጠቃላይ ሰው የዩሪትነቱን ሁኔታ የሚገልጽልን ማለት ነው። ሌሎች ምርመራዎችን እናደርጋለን በዛ መሰረት ያ ህመም ተፈጥሯዊ ሂደቱ እንዴት እንደሆነ ይታወቃል ማለት ነው በህክምናው አለ። ስለዚህ ቀጠሮቻችን ምን ወስነው በዛ ሂደት ይሆናል ማለት መጀመሪያ ደረጃችን መነሻችን መኖር አለበት ማለት ነው። መልካም ዶክተር ሺቢቆም ታምራት በጥቁር አንበሳ ስፔሻላይዝድ ሆስፒታል ውስጥ የኢትዮጵያ የልብ ህክምና ማዕከል የልብ ቀዶ ጥገና ስፔሻሊስት እዚህ ድረስ መጥተው ላነሳናቸው ጥያቄዎች ምላሽ ስለሰጡና መሰግናለን። መልካም ቀን ይሁንልዎት። እኔ በጣም አመሰግናለሁ። መልካም ቀን።